ነው። አሁን ደግሞ የምንመለከተው ኢንሻአላህ ከዚሁ ጋር የተያያዘ ወይም ራሱ የሆነው በተለይም ከፍተኛ አደጋ እየሆነ እየመጣ ያለው በተለይም በሚዲያዎች ላይ በተለያዩ ጀማዓዎች ላይ የተለያዩችን ጀማዓዎች ብቻ ተገን በማድረግ ሚዲያ ተመቸኝ ብሎ የተለያዩ ሀቅ የያዙ ግሩፖችም ሊሆን ይችላል፣ ሀቅ የያዘ ሰውም ሊሆን ይችላል። በተለይም በእህቶቻችን አካባቢ ከፍተኛ አደጋ እየተፈጠረ እስከ ትዳር መፍረስ፣ እስከ ቤት መፍረስ፣ ከሀገር እስከ መውጣት ለተለያዩ አደጋዎች ሀታ አስተግድያ የሚያደርሱ ወንጀሎች እንደሚለቀቁ ዝም ብሎ አንድ ሰው ያላለው በቀጥታ አለ የሚባሉበት ደረጃ ሁሉ ስለሚከሰት እነዚህን ኢንሻአላህ ከኡስታዝ ጋር የምንመለከታቸው ይሆናል። ኸይር ኢንሻአላህ ኡስታዝ። እንግዲህ ሐቂቀተን መቼም ሸራህ ያስፈልገው ያለንበት ወቅት በተለይም አንድ ሰው በተለይ ፌስቡክ ምንን አንድ ሰው 5000 ሰው ባንዴ ማያዝ ይችላል። ቀጥታ ጓደኞቹ የፌስቡክ ተጠቃሚ ያደርጉ ከዛ በላይ እስከ 10000 ይሁን 20000 ላይክ ማግኘት ይችላል ይፈልገውን ያክል። ሐቂቃ ዋትስአፕ ላይ ስንመጣ ባንድ ዋትስአፕ ግሩፕ እስከ 256 ወይም ከዛ በላይ ያሉ ሰዎችን አቅፎ ማያዝ ይችላል። እነዚህ ውስጥ እጅግ በጣም አሊሞች ሊኖሩ ይችላሉ። እዚህ ውስጥ በጣም አጥፊ ሰዎች ሊኖሩ ይችላሉ። አንድ ሰው ብድግ ብሎ እንደው እኔ ብቻ ቤት ስለተሰማኝ መሆን አለበት ስላልኩኝ ያንዱን ሰው ብቻ ሐሳብ ይዤ ወይም የራሴን ሐሳብ ይዤ እንደው ኸበሮችን ሳላረጋግጥ ወሬዎችን ሳላረጋግጥ ጀማዎችን መጨፍጨፍ ግለሰብን መጨፍጨፍ ግለሰቦችን መወንጀል ግለሰቦችን ማማት በከፍተኛ ደረጃ ይታያል። እነዚህን እንዴት ነው የምናደርጋቸው? ኦንሱሪያ በተለይም ወገንተኝነት በሚዲያ ላይ የምንለው እንዴት ነው ልንዋጋው? እኛ ሙስሊሞች ልንታገለው የምንችለው እንዴት ነው? ሐቁን ይሄ ነው እውነት ተናግሯል እየመረረንም ቢሆን እውነት ስለሆነ እንቀበለው የምንለው እንዴት ነው? መቼስ ነው የምንቀበለው? ወላ ኢንሻአላህ ነገሮች ለመገናኘትም ቀላል ለመለያየትም ቀላል የሆኑበት ሰዓት ላይ ነው ያለነው። ናም እያንዳንዱ እኽዋን ብትወስድ፣ ዚዋጅ ብትወስድ፣ እያን ቤተሰብ መሰረት ብትወስድ ለመገናኘት በጣም ቀላል ናቸው። በአሁኑ ሰዓት በሰው ልትገናኝ ማለት በሰው ሊያገናኙ ይችላሉ። እነዚህ ሚዲያዎች ራስ ልትገናኝ ትችላለህ። የዛን ያክል ደግሞ ለመለያየትም በጣም ቅርብ የሆኑበት ሰዓት ነው። ለምን አንዱ ሰው ትዕግስተኛ ሲሆን አንድ ሰው ትዕግስተኛ የማይሆንበት ያ የተፈጥሮ ነገር ቢሆን ተመካክረ የምትለየው ነገር ነው። ግን ዋና ችግራችን እኛ እነዚህን ወሬዎች፣ አክባሮች የሚመጡትን ነገሮች አንድኛው ተተቡት ወይም አንድኛው ተበዩን ሳያደርግ ውሳኔ የሚወስንበት አጋጣሚ ይመጣል። ያ ውሳኔ ደግሞ ህይወትን ሙሉ ሊያበላሽብህ ይችላል። አላህ ሱብሃነሁ ወተዓላ ምንድነው ያ አዩሃ ለዚነ አመኑ አጢኡላህ ወአጢኡ ረሱለ ወኡል አምሪ ሚንኩም ፈኢን ተናዘአቱም ፊ ሸይን فردوه الى الله والرسول سبحان الله فان تنازعتم في شيء بنانته مكاكل الله يا ايها الذين امنوا انتم يامناچو سوچ وي اللهن يا اللهن تزاز تقبلوا النبي صلى الله عليه وسلم بنانته لاي دمو امير يقولتنم سوچ اندزو تقبلوا بلو مندنا يالو فان تنازعتم في شيء فردوه الى الله والرسول لمندنويا نغروچ بمنكففلبس ساعات خلاف بمنادرجبس ساعات مملس يالبن ود سويو ايدلم ወደ ግለሰብ አይደለም ወደ ሱሐባም አይደለም። አላህ ሱብሃነሁ ወተዓላ እንዴት አርጎ ተብይን እንዳደረገው አስብ። ፈኢንተናዘኡ ፊሸይኢን ፈሩዱሁ ኢለላሂ ወረሱል ወደ ቁርአንና ወደ ነብዩ ሰለላሁ ዐለይሂ ወሰለም ሱና ነው የምትመለሱት ነው ያለን። እኛ ደግሞ ነገሮችን ወደ ሌላ ቦታ ከማድረሳችን በፊት ምንድነው ማድረግ ያለብን? ወደዚህ ነው መመለስ ያለብን። አንድ ሰው የሆነ አክባር ይዞልን ይመጣል። ይሄ ነገር ምንድነው እይታው? በቁርአን እይታ ከቁርአን ማርፎ ደግሞ በሱና እይታ እንዴት ነው ብለን ነው እንጂ እንትን ማለት ያለብን። እኛ ነገሮችን እንትን ብለን ባልና ሚስት እያፋታን ወንድማማቾችን እያለያየን ቤተሰብ እየም ቅድም እህታችን ጀዛከላህ ኸይራ ያነሳችሁ ነገር አለ የተርቢየተል አውላድ የሚባለው። እኛ ቤት ውስጥ አንድ ልጅ መጥቶ ኸበር ሲሰማን እሰይ እሰይ ካለው በዛው ነው የሚያድግበት። ነገሮችን አሁን ይሄ ልጅ መመየዝ አይችልም። ነገሮችን ማጣራት አይችልም። እንደገና ደግሞ አንድ ሰው ተስሊህ ሲጀምር መጀመሪያ ያለበት ከራሱ ነው። ለምንድን ነው ሰዎች ጥሩ የማይናገሩት ብለህ አንተ ራስህ እንትን ማን ነው ሰዎች ልትናገር ትችላለህ? መጀመሪያ እኔ ማን ነኝ? ቅድም ያልከው ነገር አለ የዑመር ኢብኑ ኸጣብ ንግግር ሐሲቡ አንፉሰኩም ቀብለ አን ተሐሰቡ ረዲየላሁ አንሁ። ራሳችንን መጀመሪያ እስኪ ሂሳብ እናደርግ። እኛ በትክክለኛ መንገድ ነን ወይ? ነገሮችን እንደመጡ እያስተላለፍን ነን ወይስ አይደለንም?
ከዛ ማልፎ ደሞ እኛ ራሳችንን ካስተካከልን በኋላ ወደ እንት እንሄዳለን ወደ ቤተሰብ እንሄዳለን ሚስት አለ እህት አለ ልጆች ይኖርዋል እነዚህን ይያልክ ነው ኡማ ውስጥ ጥሩ ቁድዋ እኛ ቁድዋችን ማን ነው ነብይ ሰለላሁ ዐለይሂ ወሰለም ነው ከዛስ ሱሐቦች ከዛስ ዑለሞች እኛ በተቃራኒው እነዚህን ነገሮች ዑለሞቻችንን በማይሆን መንገድ ሲነገሩ ያንን ነገርኛም ደሞ ተናቁል አድርገን ወደ ሌላ እንትሻል ምናደርግ ከሆነ እኛም ዙ አደጋ ውስጥ ነው ያለነው ስለዚህ አደጋው በጣም የሰፋ ነው እኛ ከላል ሙስሊም ይታየን ይችላል ንግግር አሁን አንተ ካንተ ስትወጣ ስትወጣ እኮ ከላል ነገር ይችላል ሼክ ፍላን ወይም ሼክ ኡስታዝ እንደዚህ ብሏል ብለ ዙ የሆነ ቦታ ልታወራት ይችላል ወይም ደሞ ለጓደኛ ልትጽፍ ትችላለህ ያ ሰው ያንተን ተስድቅ ያረጋል ማለት ሐቀኛ ጥሩ ጓደኛ ሊሆን ይችላልና ሐቀኛ ነው ብሎ ሊያምን ይችላል ያኛው ደግሞ የት ሊያደርሰው ነው ግሩፕ ላይ ሊያደርሰው ነው አንተ ራስህ እኮ አላረጋግጥክም ያንን ወሬ ያኛው ደግሞ ካንተ ምንድነው ስለሚወድ ወይም ደግሞ ስለሚያምን የተረጋገጠ ወሬ ሊመስለው ይችላል ስለዚህ ያኛው ሰውየም ጥፋተኛ ሳይሆን አንተ ነገሮችን ሁሉ ያበላሸው መሰረት ላይ ያለው አንተ ልትሆን ትችላለህ ስለዚህ የተናቁል አክባር አሁን በጣም ሰሪ ነው በጣም የፈጠነ ነገር ነው እነዚህ የፈጠነ ነገሮች ደግሞ ማስተካከል የሚችለው ከመጀመሪያው ነው ራሳችንን በማስተካከል ምክንያቱም አንድ ሰው ያንዳንዱ ራሱን ካላስተካከለ በጣም አደጋ ነው መመለስ እንኳን አትችልም ያን የተናገርከውን ነገር መመለስ አትችልም ሂዷል አበላሽተዋል ሶ ይሄንን ነገር ከመናገራችን በፊት እስኪ ራሳችንን እናስተውል ልጆቻችን ቤተሰብ ውስጥ እናስተካክል ያንዳንዱ ነገር ቢያንስ ሚስቶቻችንንም እንምከር ለምን አሁን ነገሮች ሁሉ እየመጡ ያሉት ያንዳንዱ ወደፊት ምን መጣበት አለ ፋስሉ በይነቁ ፋስሉ በይነው ማየሚለው ያን በጣም አደጋ ነው የሚፈጠረው ናም በተለይ ኡስታዝ አሁን ወደዛ መንደርደሪያ እንዲሆነን በተለይም አሁን ያንዳንዱ ሙስሊም سنመለከት መሸም ያዩህ አለዚን አመኑ ወአላህ ብሎ ስለጀመረልን ምን እናጋገረው ስለራሳችን ጉዳይ ነው ሐቂቀተን እኛ ሙስሊሞች ከራሳችን አልፈን ሌሎች ማህበረሰቦችን ጋይድ እንድንመክር ኢስላህ እንድናደርግ ይመጥሩ ማህበረሰብ እንዲወጠር ጥሩ ትውልድ ጥሩ ቤተሰብ ጥሩ ሀገር እንዲወጠር ጥሩ ዓለም እንዲፈጠር የማድረግ የኸሊፋነት ስራ ነው አላህ Subhanahu Wa Ta'ala የሰጠን ሐቂቀተን እኒህ ሚዲያዎች ቢዛት በዋናነት ለሙስሊሞች ይጠቅማሉ በዋናነት ሙስሊሞችን ያበላሻሉ ሐቂቀተን የሙስሊሙ አካውንት አብዛኛው ቢታይ አብዛኛው ሐቂቃ እስላማዊ ስነ መግባሮችን እናንጸባርቅበት ነው እኔ ለምሳሌ ብዙ ሰዎችን አዲስ አደርግ ፌስቡክ ምናም አረ በጣም ስንት የሚቆጠራል እነዚህ ነገሮች ሲዘጋጁ አስለን እስልምናን ለመዋጋት የታሰበባቸው ናቸው በተለይም የሙስሊም ሴቶችን ቢዛት በተለይም የሙስሊም ሴቶች የማህበረሰብ ክፍሎችን እነሱን ለማገኘት እነሱን ለማጥቃት የተዘጋጀ ዝግጅት ነው ሐቂቀትን የሴቶቻችን አብዛኛውን አካውንት ብንመለከት አናየውም ግን hatta ከላይ የሚያወጡትን ፖስት የሚያደርጉትን ብንመለከት ወይ ተፋታሁ ነው ወይ ባልመውቀስ ነው ወይ እንደዚህ ተበዳደልን ነው ወይ ይሄሆን ነው ወይ በደል ማውራት ነው አብዛኛው ቢታይ ፖስት የሚደረገው ውስጣችንን የከፈነን ነገር ለማውጫ የኛን ሐሳብ ወደ ዲን እንድናስጠጋው ሳይሆን በሐዋ ላይ እንድናስቀረው ነው እነዚህ የፌስቡክ አካሎች ያደረጉን ማለት ነው ቢዛት እህቶቻችን አሁን ብንመለከት አንድ ችግር የፈጠረበት ሰው ሐቂቀተን እንዴት እንደሚሆን እናያለን ወደፊት ይሄ ችግር ሲፈጠር ወኡፈዊዱ አምራ አላህ ወደ አላህ ማስጠጋ ሲገባ ቶሎ በየ ፌስቡክ ላይ ነው ከከፈኝ ምለጥፎ ወይ ዛሬ ራሴን ምገልጽበት ነገር ነው ሐቂቀተን ይሄ የት ያደርሰናል እኔ ማህበረሰቡን እኔ ፖስት ማረገው ማስተካከል አለበት ማስተማር አለበት ወይስ የኔን ሀዋ የኔን ልብ ወለድ ብቻ የኔን ችግር ብቻ አንጸባርቆ ሌሎችን ሰዎች የሚያጠፋ ነው መሆን ያለበት والله ይሄን ልናስብበት ይገባናል በሁላችንም አቅጣጫ ያለ ነው والله እዚ ላይ ኡስታዝ ሰይድ ምን አለ መሰለህ አሁን በአገራችን ጋር ስትወስድ የሆነ አንዳንድ ጊዜ እነዚህ ተቃሊድ የሚባሉት ባህላዊ ነገሮች ከሸሪዓው የማይወጡ ብዙ ነገሮች አሉ نعم جدا ይሄ ገመና የሚባል ነገር አለ አሁን በባልና ሚስት መካከል ብዙ ነገሮች ሲር መሆን ቢችሉ ለትዳሩ በጣም አሪፍ ነው የሚሆነው نعم እና አሁን እያንዳንዱ ኡስታዝ እዚህ ጋር ማለት ጥሩ መሆን ብቻ ሳይሆን ነቢያችን አለይሂ ሰላቱ ወሰለም حتى سر وما بينهما በባልና ሚስት መካከል ያሉን ጉዳዮች ራሱ የሚያወጡ ሰዎች አላህ ዘንድ ጥሩ አቀማማጭ የለውም ይሄ ሰው የከፋ እንደሆነ ነቢያችን አለይሂ ሰላቱ ወሰለም ገልጸውልናል ስለዚህ ግዴታ ነው ማለት ነው አዎ እና ምን ልፈልጌ ነው እነዚህ ነገሮች እንደ በአገራችን ስትወስድ ባልና ሚስት ሲጋጩ ወይም ሲፋቱ የሆነ ብቻ ሲታይ በትልልቅ ሽማግሌዎች ነው የሚታየው ነገሩን ከበድ ለማድረግ ለምን ይሄ ነገር ገመና ነው የሚወጣው ነገር ከትልቅ ሰው ከሰማ አያወጣውምና መቼም ዝም ብለህ ለተራ ሰው አታወራው የሚስትህን ጉዳይ እሷም የባሏን ጉዳይ
እና በባህል ደረጃ በልጠውናል ናም እኛ አውቀናል ከምንባለው ሰው አሁን እኮ ይሄ ሚዲያ ብዙ አስተምሮናል ይያልን ነው አይደል ናው ያሁን ባረናናል ታውቀናል ምን ልበት ባረብ ሀገራት ያሉ እህቶቻችንም እኛ ጥሩ እየተማር ነው ይያልን ያለ ነው ማለት ለሚዲያው ቅርብ ስለሆነን እያንዳንዱን درس ቶሎ እናገኛለን እና ተቀይረናል ብለን እናስባለን በተቃራሪው ግን እየተቀየርን አይደለም ነገሮችን ሰምተን በሰምተን በዛ ያፈሰሳችሁ ነው ማለት ነው ለምን እነዛ የማያውቁት አያቶቻችንና አባቶቻችን በልጠውናል እነሱ እኮ ይሄ ነገር ኢልሙ درسዋቸው አይደለም ግን ነገሮችን ከበድ ለማድረግ እነዚህ ሁለት የሚዋደዱ ጎረቤታሞች ሲጣሉ ሁለት ጓደኛሞች ሲጣሉ በገጠር ምንድነው የሚደረገው ከሌከሌ ሽማግሌ ተመርጦ እነዛ ሰዎች ናቸው የሚያዩት ነገሩ ያ ማለት ምንድነው ነገሮች እነዚህ خلاف የሚፈጥሩ ነገሮች እንትሻር ካደረጉ የተቀጣጠለ ሰዓት ነው አንድ ሰዓት በጣም ከተቀጣጠለ ማጥፊያው አዳጋች ነው እና ነገሮችን ለማስተካከል ራስን መጀመሪያ ማስተካከል ነው ለምን እነዚህ ነገሮች ግልጽ ካወጣናቸው አንድ ሰው ሲከፋው ያንዳንዱ ነገር ፌስቡክ ላይ የሚነጥፍ ከሆነ ግሩፕ ላይ የሚናገር ከሆነ ነገሮች እኮ መንገዶች ብዙ ናቸው ኡስታዝ አይ ዱ አርጉልኝ ብሎ ሊያወራ ይችላል خير መስሎት ከሚስቴ ጋር እንደዚህ እንደዚህ ሚስቴ እንደዚህ ብላኛለችና ዱ አርጉልኝ የሚስቴ አባት እንደዚህ አልወደደምና እንደዚህ በይ እንደዚህ አይነት ነገሮች ጓደኛ እንደዚህ ብሎኛልና ዱ አርጉልኝ እንደዚህ እንደዚህ ኡስታዝ ስልክ መስመር ላይ አለ السلام عليكم ورحمة الله وعليكم السلام ورحمة الله أهلاكو الحمد لله أستاذ حسن سودان ديناكو جزاك الله خيرا أماناكو الحمد لله ما شاء الله برنامجكو بيتاين دوستي لا لا يتمر الله وانتماكو عبد الكريم بجوا قطعن انجري انكوان ديناموتون قال البرنامج كروب لا لو يسمونا ማሻአላ ባረከላህ ኩምበት ያል ፕሮግራማችሁ በተለይ ነገር ማያሰዱ እንደው ሳረጋግጡ ማውራት ምናን እንደሚለው ነገር እስታግረም በየተነተኑ ነው ማሻአላ ማሻአላ ደስ ይላል ላይ ጨምርላችሁ ከተለይ በተለይ جزاكم الله خيرا استاذ حسن قرانكين شيخ الله يجزاه الخير خير እና استاذ እዚህ ጋር ሐቂቀተን ከሰዓታችን አንጻር እንሂድበትና ይሄን ስልጣን የሚለው ማህበረሰብ ወዴ ስልጣን የፈጥኖ እንደገባው ልክ ወደ ውድቀት ወደ ክስረትም ፈጥኖ እንደሚገባ ምንም ጥርጥር የለውም መጀመሪያ ላይ እንተ ብለዋል አዎ አሁን ለምን የኛ ትልቁ ውድቀታችን እኮ ይሄ የተሸፈነ ነገር ተቀብለን ነው እየሰለጠን ያለ ነው ራሳችንን አዘጋጅተን አይደለም አንድ ሰው ሲቀየር በእውቀት መቀየር አለበት አውቆት አውቆት ነገሩን ነገሩን አውቆት ነው መቀየር ያለበት ለምሳሌ ዋትስአፕ ሲከፍት ስለ ዋትስአፕ ምንነት ቢያውቅ ዋትስአፕ ምን አይነት ችግር ያመጣል ምን አይነት ፋይዳ አለው ብሎ ቢያውቅ ጥሩ ነበር እንደገና ደግሞ ራሱ አሁን እያንዳንዱ ሰው ምን ያክልነን ብዙዎቻችን መጻፍ ማነች ልጆች አለንኩ በሪከርድ ብቻ የምንግባባ አፎን ኡስታዝ ስልክ ሰላም አለይኩም ወራህመቱላህ ፋኪሃ ከሪያድ ፋኪሃ ስልክ የተሰማ አይደለም አላ ሰላም አለይኩም ስልክ ተቋርጧል ኢንሻአላህ مرحبا انا من لما نتفلقي نو انيا عند نغير السلطان يملكت اوقات نو بقراناچنم يمجمريا قران ايت يوردو اقرا يميل نغير نو انجي زين بلن مسلطن اكو انچلم سلايين ويم دمو سلاسمان مسلطن انچلم سناقو نو مسلطن منچلو ايهي زين بلو بنتن يمتا نغير سلطاني ودقت نو تولو ميقدمو ماشي ما عند سو زورو مكمچاون ساي كوچ كاله وي ጭቃላይ ወይ ደሞ ሾክላይ ወይ ቁጭ ሊል ይችላል አይደል? እና ማወቅ አለበት ቦታው ማወቅ አለበት የሚያስቀምጥበትን ቦታ ማወቅ አለበት የሚያወራውን ነገር ማወቅ አለበት እኛ መጀመሪያ ነገሮችን ማንበብ ሳንችል ለምሳሌ እንግሊዝኛ ማንበብ የሚችል ሰው ማንበብ የማይችል ሰው ነገሮችን ይሆን የሚያቀው ሰው ብቻ ፖስት ስላደረገው እሱም ደሞ ሼር ሊያደርገው ይችላል እኮ እንደዛ አይነት ነገር እኮ ይከስታል አላህ Subhanahu Wa Ta'ala ግን ከዛ ይጠይቀዋል አዎ ምክንያቱም እሱ እኮ አደረገው እኮ አስተላለፈው እኮ ያን ነገር ግን ማንበብ አይችልም እንግሊዘኛ እንግዲህ እስኪ አደጋው እንደሆነ አስብ። ሱብሃንአላህ ወላሂ ሱብሃንአላህ። አንተ አንድ ሰው ስለአወከውና ስለወደድከው የሱን ነገር ሙሉ በሙሉ እንቀል ማረግ አለብህ? እሱን መምሰል እኮ አትችልም አንተ። እሱ ሌላ ሰው ነው አንተ ሌላ ሰው ነህ። የሚያገናኝ የሆነ ጥሩ ነገር ሊኖር ይችላል። ሲላችሁ ጥሩ ነገር ሊሆን ይችላል። ግን ያን ነገር ደግሞ ሙሉ በሙሉ ስታስተላልፈው ጥሩ የሚሆን ነገር አይደለም። አሁን ኡስታዝ ስልክ መስመር ላይ ያለኝ። ሰላም አለይኩም ወራህመቱላህ። እድሪስ ሳውዲ። እሺ። ተፈባይ እድሪስ ጥያቄ ወይም አስተያየት? ያው አሰላሙ አለይኩም እሺ مرحبا ادريس
ለዲወላህ እና መስክናለን ተቋርጧል ስልኩ ለጊዜ خير استاذ እና ምንድነው ማድረግ ያለብን እኛ በተለይ ይሄ ወጣቱ ላይ ወጣት ብዙ ስሜት አለው استاذ ሰይድ ከም እንደምታቀው ነገሮችን ቶሎ የማውጣት ባህሪ ነው ያለን ነገሮችን ቶሎ ፈጥነን ከውስጣችን እንዲወጡና ቶሎ እንድንረጋጋ እንፈልጋለን ግን ያ እንዲወጡና እንድንረጋጋ የምናረግባቸው መንገዶች በጣም ለኛ አደጋቸው ሊገዝፍብን ይችላል نعم خير استاذ ودي مفتيحው نمጣ ان شاء الله كساعاتችን ማንጻር مفتيحው ሳንሰጥ እንዳይልቀብን ያቅማችን ያክል ماشي ፋንሲ ሆነው እንደውም አንድ አንድ ቤቶች حقيقةን እኔ የግሌ ነው حتى واتساب ايمو فيسبوك የሚባለው حقيقي الدين ተከታይ ሰዎች አያስፈልግም አቅማችን አይደለም ለምሳሌ እኔ ቤቴ ውስጥ ላሉት ልጆች ሁሉ መከፈት የለብኝም አቅማቸው አይደለም ና ምክንያቱም ሚሞሪያቸው መሸከም አይችልም ሚስቴም ራሱ ካልቻለች አትችልም ሚሞራው አገና ከሆነ በሚሞራው አለክ በሚትችለው በአምሩ ሀዲሱ الناس بما يعقلون ለሚያ يفهم በሚችሉት ልክ መሆን አለበት አንድ ሼክ ነበሩ حقيقةን حافظه الله አንድ ዲሽ የተከለ ሰው አንድ ይሁዲ በቶ የተከለ ያክል ነው ነበር ዲሽ ዛሬ ዲሽ አይደለም ወዲ ኪሳችን ሙሉ ለሙሉ ለምን ይሄ ሸሄን ተናገሩ خير አይተላለፈትም ቁርአን በርናመጃ ላይ ተለያየ خيرያት አለ በጣም ብዙ የሚፈስበት ነገር አለ ሐቂቀተን እነዛን ለማገኘት ስንል በየቀኑ የሚደርስብን ጠባሳዎች አደጋዎች እኛ እነዚህ ሰዎች ፌስቡክን ክሬት ያደረገው ሰው እስልምና ላይ እንዲስፋፋ በፍጹም አይፈልግም ወይ ዋትስአፕን ክሬት ያደረገው ሰው በፍጹም አይፈልግም የሚፈልግ ነገር ቢዛት እነሱ የፈለጉት ነገር አለ ግን ይሄ ነገር ለኛ ሳንደርስ አላቅማችን አደጋ ያደረሱብን ስለሆነ والله ማህበረሰቡ ከፍተኛ ጥንቃቄ አክባሮች ጥንቃቄ ላይ ማድረግ አለ ቤተሰባችንንም ራሳችንንም አደጋ ላይ እንዳንወርቅ خير استاذ ይሄ ነገር ተከስተተ ሆነ አንድ ሰው ግን ግሩፖች ላይ ወይም ፌስቡክ ላይ ሰዎች ባልናንስ ምስተጣልቶ ቢያገኝ ጓደኛና ጓደኛ ተጣልቶ ቢያገኝ ሰው ሲወቀስ ቢያገኝ ሲሰደብ ቢያገኝ ምን ማድረግ አለብኝ እኔ ለምሳሌ እንደግለሰብ ምን ማድረግ አለብኝ والله الله سبحانه وتعالى እንግዲህ ለእያንዳንዱ ምሽኪላ ወይም ለእያንዳንዱ ችግር ሐል ፈጥሯል ናም ትልልቅ ወንጀሎችም ቢሆኑ መካሻቸውን አስቀምጧል እያንዳንዱ ነገር ደግሞ የተጣመመ ነገር እንዴት ማቅናት እንዳለብንም ነግሮናል ናም كذي اهون سناورابت كنبره القران يتقطلو يالو وان طائفتان من المؤمنين تتلا فاصلحوا بينهما اهون بزمدر تلك جريمه ميبالو موت نو مسو مجدل نو مؤمن مجدل نو عندن بالله سبحانه وتعالى يامن سو مجدل تلك وانجيل نو نعم اندزام انكون بيون يميجباو انديا يميجباو النجر استكاكلاچو سوچون اسماموچو يلال الله سبحانه وتعالى ከዛ ያነሱ ነገሮች ሲሆን እንዴት ነው እኛ ማድረግ ያለብን? አላህ ሱብሃነ ወተዓላ ትልቅ ነገርን መጀመሪያ አነሳል። ሱብሃነላህ። በቃ የሆነ ከከባሩ ጀምሮ ወደ ታች ስትሄድ ነገሮች ምን ያህል ግዝበት እንዳላቸው ያሳያል። ለምን አሁን አንድ ባልና ሚስት ሲጋጩና አንድ ሙእሚን አንድ ሙእሚን ሲገለው ያለው እንድዩነት እስኪ በሰው ዘንድም አስበው ምን ያክል ልዩነት እንዳለ። እነዚህ ሳ ወንድማማች ወን ጓደኛሞች ሲጣሉ ባልና ሚስት ሲጣሉ እነዚህ እንዴት ነው ማቀራረብ ምን ይችላል? በቃ አሁንኛ አላህ Subhanahu Wa Ta'ala خير امه ብሎናል ولا عسرنا الانسان لفي خسر الا الذين امنوا وعملوا الصالحات وتواصوا بالحق وتواصوا بالصبر يقول الله Subhanahu Wa Ta'ala ምን እንደሆነ ማለት በጥሩ ነገር መመካከር በጥሩ ነገር ማዘዝ አንድ ባልና ሚስት እንበልና ሲጣሉ የመጀመሪያ እርምጃችን መሆን ያለበት ወይም አንድ ሁለት ጓደኛማቾች ሲጣሉ በመጀመሪያ መሆን ያለበት ነገሮችን ማርገብ ነው እንዴት ነው እናረጋባቸው ነገሮችን ለማስተራገቁ ማሽተም ትችላለ ዜናዎቹ ወደ እነሱ ቤት ማስቀረት ነው ለምን አሁን ከምንነው ጋር ማገናኘት የለብንም እከሌና ከሌ እነዚህ በተለይ እነዚህ ታዋቂ የምንላቸው ማለት ለኛ ቅርብ የሆኑ ኡስታዞቻችን ሊሆኑ ይችላሉ መሻይኾቻችን ሊሆኑ ይችላሉ ስለነሱ ነገር ማውራት ተቆጥበን እንዳልኩት ቅድም እንዳልኩት ሲደመጠየቅ እንችላለን ካልሆነም ደግሞ ነገሮችን ማስቀረት ዋሽተንም እኮ ማስተራቀቅ እንችላለን ሃይቀተን ከሆነ ዋሽተን ማስተራቀቅ እንችላለን አንተ እኮ ይሄን እኮ እንደዚህ አላላህም ባልሽ እኮ እንደዚህ አላላሽም አንተንም እኮ እሷ እንደዚህ አላለችም ዝም ብሎ ሰው ነው ያወራው خير ነው ሁለት ጓደኛሞችም ሲጣሉ እንደዚሁ ኡማውም ጋር ስትሄድ ደግሞ የሚፈርቀው ነገር ይሄ ነው ምን ይختلاف እየፈጠረ ያለው ነገር ይሄ ነው خير ኢንሻአላህ ኡስታዝ እንግዲህ ዛሬ ሃይቀተን ሰዓት እያጠረ ነው የአላህ Subhanahu Wa Ta'ala እንግዲህ በተናገር ነው አጅራችን የሚከፍለን ተመልካቾቻችንም የሚተገብሩት አላህ ያድርግልን አንተም እንግዲህ ለዛሬ ፕሮግራማችን ስለከበርክልን
በጣም እናመሰግናለን በጣም እንወዳለን አላህ ይጨምርልህ በዳዋ ስራ ላይ ለኢትዮጵያም ህዝብ ብሎም ለዓለም ትጋተን እንድቀጥል በህዝባችን ፊት አደራን አላህለን እንግዲህ ዛሬ ሐቂቀተን ውድና የተገብራችሁ የፕሮግራማችን ተመልካቾች ስለ ነገር ማዋሰድ ወይም ወሬን ሳይረጋግጡ ማውራት ሳምንት ለት እንደተነጋገር ነው ምግብን አዳምጦ ወይም ምግብን አላምጦ ወሬን አዳምጦ ይላሉ ያገሬ ሰዎች ሳናዳምጥ ነገሩን ሳናጣራ የምናስተላልፋቸው በሂሳቦቻችን ላይ የሚፈሱት እያንዳንዱ ንግግራችን ከዓለም ዓለም ተለዋውጦ በእኛ ላይ ግን በየቀኑ አላህ Subhanahu Wa Ta'ala ዘንድ የሚገኘው መዝገብ ላይ እየተመዘገበና ወንጀል እየጨመረብን መሆኑን እንድናቅ ካሁኑ ልናውቅ ይገባናል የዛሬው ከፍተኛው ትምህርታችን ነበር የሳምንት ሰው ይበለን ጀዛኩምላህ ኸይራን ዳዋችን በዚህ ያበቃል ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ